ሰላም ጤና ይስጥልን ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮችን የሰዓቱን ዜናዎች ይላችሁ ቀርብ ያለው ከዜናዎቹ ጋር መልእክት ዮሐንስ አብሬያችሁ ቆይታ አደርጋለሁ እስከ ዜናችን ድረስ አብራችሁን ቆዩ በአማራ ክልል ምስራቅ ጎጃም ዞን በመውጣ ከተማ አስተዳደር የታጠቁ ኃይሎች በጸጥታ ኃይሉ ላይ በከፈቱት ተኩስ አራት የጸጥታ ኃይሎች ህይወት ማለፉን የመውጣ ከተማ አስተዳደር አስታወቀ የከተማ አስተዳደሩ ዛሬ ባወጣው መግለጫ እንዳስታወቀው አገር በተወረረ ጊዜ ጠላትን የሚፋለም በሰላም ጊዜ ወደ መደበኛ ስራው የሚመለስ የጀግንነት ታሪክ ያለውንና በግንባርም ከጸጥታ ኃይላችን ጋር ተዋድቆ ጠላትን ድል ያደረገውን የፋኖን ስም እየጠሩ ታጥቀው የሚንቀሳቀሱ ቡድኖች ከሌላ ወረዳ ጭምር በመሰባሰብ ጥቃት መፈጸማቸውን ነው የገለጹት ጥቃቱም ትላንት የካቲት 27 ቀን 2014 ዓ ረፋዱ ላይ የተፈጸመ ሲሆን የመብራት ኃይል መኪና በኃይል በማስቆም ቁጥርና ሁለት እጁን ወረዳ አየን ብርሃን ቀበሌ ምድብተኛ የነበረ የፖሊስ ኦፊሰርን መሳሪያ በመቀማት ከተማ ላይ ችግር ለመፍጠር እንቅስቃሴ ሲያደርጉ በህግ ማስከበር ላይ የነበሩ የአራት ጸጥታ ኃይሎችን ህይወት ማጥፋታቸው ነው የተገለጸው በጥቃቱ ህይወታቸው ያለፈው የጸጥታ ኃይሎች መዝገበ አለማየው ታንቴ በየነ ዘላለም ጸጋና አሸጋው ይታየው የተባሉ ግለሰቦች ሲሆኑ ከእነርሱም በተጨማሪ በሌሎች የፖሊስ አባላትና ሚሊሻዎችም ጉዳት መድረሱን የከተማ አስተዳደሩ በመግለጽ በተፈጠረው ችግር መሪር ሀዘን እንደተሰማውም አስታውቋል ከአዲስ አበባ ወደ አዋሽ መልካሳ የተላኩ የወለጋ ተፈናቃዮች በቂ ሰብአዊ ድጋፍ አላገኘንም አሉ ከወለጋ ተፈናቅለው በአዲስ አበባ ጃን ሜዳ አካባቢ ተጠልለው የነበሩ ከ100 በላይ ሰዎች ወደ አዋሽ መልካሳ ከተማ ተገደው ቢወሰዱም በቂ ሰብዊ ድጋፍ እየቀረበላቸው አለመሆኑን ተናግረዋል በኦሮሚያ ክልል ምዕራብ ወለጋ ዞን በየጊዜው በሚፈጠረው የጸጥታ ችግር ከተለያዩ ቦታዎች ተፈናቅለው በአዲስ አበባ ጃን ሜዳ አካባቢ ተጠልለው የነበሩ ሰዎች ናቸው ተፈናቃዮች እንደገለጹት የካቲት 17 ቀን 2014 ዓ በከተማ አስተዳደሩ ውሳኔ መሰረት በፀጥታ አካላት ታጅበው አርሲ ዞን አሰላ ከተማ መሪ ሲወረዳ ገብተው የነበረ ሲሆን የሚያስተናግዳቸው የመንግስት አካል አለማግኘታቸውን ተከትሎ ወደ ምስራቅ ሸዋ አዋሽ መልካሳ ወይም አዋሽ ጎርጎ ከተማ እንዲመለሱ ቢገደዱም በቂ የሰብዊ ድጋፍ ግን እንዳልተደረገላቸውና የመጠለያ ችግር እንደገጠማቸው መናገራቸውን የዘገበው አዲስ ማለዳ ጋዜጣ ነው በሰሜን ወሎ ዞን ራያ ቆቦ ወረዳ ቆቦ ከተማ የሚገኙት ሁለት ትምህርት ቤቶች የተፈናቃይ መጠለያ በመሆናቸው አራት ሺ ተማሪዎች በጦርነቱ ተቋርጦ የነበረ ትምህርታቸውን መቀጠል አለመቻላቸው ተገለጸ ከዚህ ቀደም የአማራ ክልል ትምህርት ቢሮ በጦርነቱ የወደሙ ተቋማትን በመጠገን የተቋረጠውን የትምህርት ገበታ ለማስጀመር ተማሪዎቹን በመመዝገብ ላይ እንደሆነ መግለጹ ይታወሳል በቅዱ መሰረት ሌሎች ትምህርት ቤቶች ወደ ቀድሞ ስራቸው ቢመለሱም ባልተቋጨው ጦርነት ምክንያት የተፈናቃይ መጠለያ የሆኑ ሁለት የቆቦ ከተማ ትምህርት ቤቶች ግን ስራቸውን ማስቀጠል አልቻሉም ነው የተባለው። በሶማሌ ክልል በተከሰተው ድርቅ ሳቢያ በእንስሳት ላይ የሚደርሰውን ጉዳት ለመከላከል በተለያዩ አካባቢዎች የእንስሳት መኖ የማልማት ስራ እየተከናወነ መሆኑን የሶማሌ ክልል እርሰ መስተዳደር አቶ ሙስጠፌ መሐመድ ገለጹ እርሰ መስተዳደሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሁፍ በክልሉ በተለያዩ አካባቢዎች የተከሰተው ድርቅ የከፋ ጉዳት እንዳያደርስ ዘርፈ ብዙ እንቅስቃሴዎች እየተደረጉ መሆኑን ጠቁመዋል በዚህ መሰረትም ድርቁን ተከትሎ በእንስሳት ላይ የሚደርሰውን ጉዳት ለመከላከል የእንስሳት መኖ የማልማት ስራ እየተከናወኑ መሆኑን ነው የገለጹት በተለይም በሸበሌና ዳዋ ዞኖች ለእንስሳት መኖ የሚውሉ እጽዋቶችን የወንዝ ውሃዎችን በመጠቀም የማልማቱ ስራ ተጠናክሮ ቀጥሏል ብለዋል በጣና ላይ የተንሰራፋው የንቦጭ አረም አሁንም ለሃይቁ ስጋት መሆኑ ተገለጸ ባለፉት አመታት በተሰሩ ስራዎች በጣና ሀይቅ ላይ ተንሰራፍተው የሚገኘው የእንቦጭ አረም መጠኑ ቢቀንስም አሁንም ለሀይቁ ስጋት ሆኖ መቀጠሉን የጣና ሃይቅና ሌሎች የውሃ አካላት ጥበቃና ልማት ኤጀንሲ አስታወቀ በ2013 ዓ.ም ተመረተ ብቻ እምቦጭ አረምን ለማስወገድ 100 ሚሊዮን ብር ወጪ መደረጉ ል የጣና ሐይቅና ሌሎች የውሃ አካላት ተጠባቃና ልማት ኤጀንሲ ዋና ስራ አስኪያጅ ዶክተር አያሌ ወንዴ ለኢትዮጵያ ፕሬስ ድርጅት እንደገለጹት ባለፉት አመታት በተገናወኑ እምቦጭን የማስወገድ ስራዎች ውጤት ቢመዘገብም አረሙ ሙሉ በሙሉ ባለመወገዱ አሁንም ለሀይቁ ስጋት ሆኖ ቀጥሏል አሁንም የሀገር ሀብት የሆነውን የጣና ሀይቅ ለመታደግ ባለድርሻ አካላት አረሙን ለማስወገድ በሚደረገው እንቅስቃሴ የበኩላቸውን ሊወጡ ይገባል ተብሏል ዜና ረፍት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሰሜን ሸዋ ሀገረ ስብከት ከ30 ዓመታት በላይ የመሩት ሊቀ ጳጳስ ብፁ አቡነ ኤፍሬም አረፉ ብፁነታቸው ባደረባቸው ህመም ምክንያት በህክምና ሲረዱ ቆይተው ነ ውለት አርፈዋል ብፁ አቡነ ኤፍሬም የሰሜን ሸዋ ሀገረ ስብከትን ከመምራታቸው በተጨማሪ ቀደም ብለው በአሪሲና በመቀሌ አህጉረ ስብከት ተመድበው አገልግለዋል የውጭ ዜና ሩሲያ በዩክሬን የተኩስ አቁም አወጀች ሞስኮ የተኩስ አቁሙን ያወጀችው ዋና ከተማዋን ኬቨን ጨምሮ በአራት የዩክሬን ከተሞች መሆኑን ኢንተርፋክስ ዘግቧል ሩሲያ በአራቱ ከተሞች ተኩስ ለማቆም ከውሳኔ የደረሰባቸው የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በግል ለፑቲን ባቀረቡላቸው ጥያቄ ነው ተብሏል ሞስኮና ኬቭ ባለፈው ሳምንት ለሁለተኛ ጊዜ ካደረጉት ውይይት በኋላ በሁለቱ የዩክሬን ከተሞች ተኩስ ለማቆምና ሲቪሎችን ከከተማዎች በሰላም ለማስወጣት ተስማምተው ነበር ይሁንና የተኩስ አቁሙ ብዙም ሳይቆይ መጣሱ ይታወቃል ሁለቱ ሀገራት ለተኩስ አቁሙ መጣስ እርስ በርስ እየተወነጃጀሉ ነው ሩሲያ እና ዩክሬን እስካሁን ለሁለት ያህል ጊዜያት ያደረጉት ውይይት እንበዛም ፍሬ አያስገኝም ዛሬም ለሶስተኛ ጊዜ ውይይት ለማድረግ ቀጠሮ መያዛቸውን በዘገባው ተጠቅሷል በሌላ በኩል አሜሪካ የሩሲያ የነዳጅ አቅርቦት ላይ እገዳ ለመጣል ከአውሮፓ ሀገራት ጋር እየተመካከረች መሆኑ ታውቋል የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለሲንኤን በሰጡት ቃል ሀገራቸው ከአጋር የአውሮፓ ሀገራት ጋር ከሩሲያ ነዳጅ ላለመሸመት የሚቻልባቸውን ሁኔታዎች እያጠናን ነው ብለዋል እስያይቷ ሀገር ጃፓንም የአሜሪካና የአውሮፓ ሀገራት በሩሲያ ነዳጅ ላይ እያጤኑ ያሉትን የነዳጅ እቀ ባለመቀላቀል መዘጋጀቷ ተገልጿል ሩሲያ ዩክሬንን ያለ አግባብ ወራለች ያሉ ምዕራባውያን ሀገራት ኢኮኖሚዋ ላይ ያነጣጠሩ ገዳዎችን መጣል ከጀመሩም ሰነባብተዋል ይሁንና ሞስኮ ለእርምጃዎች ሁሉ አጻፋውን በቅርቡ እንደምትመልስ ብትናገርም እስካሁን በተጨባጭ የወሰደችው እርምጃ የለም በሩሲያ እና ዩክሬን መካከል ከሳምንት በላይ የዘለቀውን ጦርነት በርካቶችን ለሞት በሚሊዮን የሚቆጠሩትን ደግሞ ለስደት ዳርጓል ዘገባው የአልጀዚራ ና ስፑትኒክ ነው በዩናይትድ ኪንግደም የሚገኘው የቻይና ኤምባሲ አንዳንድ የእንግሊዝ ፖለቲከኞችን በታይዋን ጥያቄ ላይ በእሳት ከመጫወትና ከዘረ ቻይና ሴራቸው እንዲታቀቡ አሳሰበ በፈረንጆች መጋቢት ሶስት በዩናይትድ ኪንግደም የታይዋንን ዲሞክራሲ እንደግፍ የሚል የክርክር መድረክ ተዘጋጅቶ ነበር በመድረኩ ታይዋንን የሩቅ ምስራቋ ዩክሬን ብለው በመፈረጃቸው ቻይናን እንዳስቆጣት ሲጂቲኤን አመላክቷል በክርክር መድረኩ የዩናይትድ ኪንግደም ጸረ ቻይና ቀንቃኞች ለታይዋን ድጋፍና ከለላ እንደሰጡና የዩናይትድ ኪንግደም መንግስትም እንደደገፈው ነው የተገለጸው በሀገሪቱ የሚገኘው የቻይና ቃል አቀባይ የታይዋንን ጥያቄ ከዩክሬን ጉዳይ ጋር ማወዳደር ፈጽሞ ተቀባይነት እንደሌለውና ቻይና እንዲህ ያሉ አስነዋሪ አካሄዶችን አጥብቃ እንደምታወግዝ ነው ያስታወቁት የዩናይትድ ኪንግደም ፖለቲከኞች ታሪካችንንና የቻይናን ወቅታዊ ሁኔታ አያውቁም የህዝባችንንም አንድነት ሳይረዱ ንቀውናል ነው ያሉት ቃል አቀባዩ ቃል አቀባዩ ቻይና አንድ ሀገር እንደሆነች ና ታይዋንም ከቻይና ተነጥላ የማትታይ የቻይና ክፍል እንደሆነች አለም አቀፉ ማህበረሰብ እንዲገነዘብ አሳስበዋል ቻይና ዩናይትድ ኪንግደምን ጨምሮ ከዓለም ሀገራት ጋር መልካም ዲፕሎማሲያዊ ግንኙነት እንዲኖራት እንደምትሰራም ነው የተመላከተው ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮችን ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ ከዜናዎቹ ጋር መልእክተ ዮሐንስ አብሬያችሁ ቆይታ አድርግ ያለው ከሌሎች ቀሪ የኢሳት መሰናዶች ጋር መልካም ቆይታ